በጣም የሚቃዥ ሁሉ ነበሩ፣ ተኝተው የሚቃዥ ሁሉ ነበሩ። የሌላ ሰው ስም ሲጠራ አቤት ብሎ ሁሉ የሚናሱ ነበሩ ከድንጋጣቸው ብዛት። የኔ የምርመራ ቤት 51 ቁጥር ይባላል ዘምድር ላይ ዋና የምርመራ ኃላፊ ቢሮ እዛ ነው። የኔ ግን ትንሽ ጠንከር ያለ ነበርና በቀጥታ የኮማንደር ተክላይ ይባላል የዚህ የማረሚያ ቤቱ አዛዥ፣ እኔ በቀጥታ የሚሄደው እሱ ቢሮ ላይ ነው ፎቅ። ከዛ በኋላ ደህንነቱ ሲጋ ነው እሱ የሚያገናኝ። በዚህ መርማሪዎች ብዙ አልተገረፍኩም እኔ እዚህ ባሉ መርማሪዎች። እኔ እዚህ ቤት ትንሽ ቀን ነው የቆየሁት፣ ኦልሞስት 6 ቀን ነው እዚህ ቤት የታሰርኩት። ከዛ ጨለማ ቤት ወደ 3 ወር ከምናምን ያሳለፍኩት እዛ ብቻዬ ነው፣ ጨለማ ቤት ያለማንም ሰው ማለት ነው። ስለዚህ ብዙ የሚሞቱ ሰዎች እንዳሉ ሰማለሁ። ስንት ክፍል አለው ማለት ነው? አሁን ግን በጣም ብርሃን ቤት ነው ይመስላል። ማብራት የለም እንደዚህ። እሺ በቃ እዛ 6 ቀን ታሰርኩኝ። ከስድስት ቀን በኋላ እዚህ መጣሁ ማለት ነው። እስቲ እንግባና እንደው የኔ ቤት ይችላል። ስንት ሰው የሚታሰርበት? ብቻ አንድ ሰው የሚታሰረው 3 ወር ከ26 ቀን እዚህ ነው ብቻ የነበርኩት። 3 ወር ከ26 ቀን እዚህ ነው የነበርኩት። አስከፊ ነው በጣም ሁሉ ነገር አስከፊ ነው በጣም። ምግቡ ያው የምትበላው ምግብ አይደለም። በተለይ ለእንደኛ አይነት ሰዎች አሁን ያንን ምግብ መብላት አትችልም። ቤተሰብ ጋር ተገናኝተን እንዳትበላ ቤተሰብ ጋር መገናኘት አይቻልም። እዚህ ያለ እስረኛ ቤተሰብ ጋር መገናኘት አይችልም። አልፎ አልፎ ምግብ ብቻ ይመጣልሃል። እኔ ብዙ ጊዜ ጥንቃቄም ስለማበዛ ያላየሁትን ምግብ መመገብ አልወድም። የራሳቸውን ብመገብ ነው የምመርጠው። እኔ ከባድ ነው በጣም ያው ሰቀቀኑም ስለማውቀው በቃላት ለመግለጽ በጣም ከባድ ነው። በእለቱ ያለህን ስሜታው ማስረዳት በተለይ እኔ ምናልባት አንድ ጊዜ የታሰረ ሰው ስሜቱን በደንብ ሊገልጸው ይችላል። አንድ ጊዜ ስለሆነ እያንዳንዷ ነገር ያስታውሰዋል። እኔ እንዳልኩ በጣም ብዙ ጊዜ ስለሆነ የታሰርኩት የትና የትኛው ብዙዎቹ ራሱ ረሰቻቸዋለሁ ከዘግናኝነታቸው ብዛት ማለት ነው። በስትሬቸርና በሰው ነበር መውጣው ምገባው ላይ መንቀሳቀስ አልችልም ነበር። ሙሉ ሰውነቴ መርፌ መውጊያ ቦታ የለም ነበር። ቅድም እንደነገርኩ ኮማንደር ሳዳ እዚህ ድረስ መታ ነበር የምታከመኝ ነው። ምርመራ ክፍል ድረስ ሂዳ ተናንቃለች። ከዚህ በኋላ ይህን ልጅ የምደበድቡት ከሆነ ወይ አዲስ አበባ ፖሊስ ማነው ሕክምናቸው ጋር ማለት ነው እዛ ወስደዋለሁኝ አሊያም ስራ አለቃለሁኝ እስከ ማለት ደርሳ ነበር በእኔ የተነሳ ማለት ነው። ያው እኔ ሽንቴንም የምጠቀመው እስረኞች እየወሰዱኝ ነው እንጂ ያው እንደዚህ በእግሬ መሄድ አልችልም። እኔ አልንቀሳቀስም። ስለዚህ የሚያጥቡኝም እነሱ ናቸው። ሰውነቴም ስለበደነ እኔ ስታጠው ራሱ ደንብ እንትላለ አላቅም ብዙ በኋላ ላይ ነው ኦልሞስት ከወር በኋላ ምናምን ነው እንደዚህ መራመድም ምንም የጀመርኩት ነው። እና የዮናስ አሁን በቲቪ ምናምን ታዩት ልጅ አሁን አሜሪካ ለህክምና ሄደው ዮኒ የኔም ምስክሬ ነው እሱ መከላከያ ምስክር እሱ ነበር ዮናስ ያስኩት። እና ስፖርት የሚሰራ ምን የሚል ምናምን ጠንካራ ጥሩ ልጅ የነበረ ነው። የመጀመሪያው ምስር ስለሆነ ቶርቹን መቋቋም ስላልቻለ ነው እንደዛ ሽባ የሆነው። በጣም ከሚያበረታቱ ሰዎች እና እንትን ከሚሉ ሰዎች አንዱ ነው የነበርኩኝ አሁን ዮናስ። አጋጣሚ ግን ግርፊያ ላይ ተገናኝተን ስለነበረ እኔ ስገረፍ አጋጣሚ መጥቶ ስለነበረ መከላከያ ምስክር ይዤው ነበረ። የማይገርፉ ነገር የለም። ኤሌክትሪኩም መሳሪያውም ያው የተሟላ ነው። ኤሌክትሪክም አላቸው ብዙ አይነት። ብዙዎቹ የሚገርፏቸው በዱላና በኤሌክትሪክ ሽቦ ነው የሚገርፏቸው ብዙዎቹ። ግን እንትኑም አለ ማሽኑም አለ ያው ሙሉ ለሙሉ ይነዝራል። እግር ላይ ነው የሚሉት ያስነኩት፣ ግን ብዙ አይጠቀሙበትም እሱን።